በጋምቤላ ክልል የትምህርትን ጥራት የሚያጎድሉ ክፍተቶችን በመለየት የሚፈለገውን የትምህርት ግብ ለማሳካት በየደረጃው ከሚገኙ መምህራን እንዲሁም ከትምህርት አመራሮችና ባለሙያዎች ጋር ቀጣይነት ያለው ውይይት እየተደረገ ይገኛል። በክልሉ በጋምቤላ ከተማና በአቡቦ ወረዳ በተዘጋጀው የምክክር መድረክ ላይ የተሳተፉ መምህራን ርዕሰ መምህራንና የዘርፉ አመራሮች የትምህርት ጥራት እንዳይሻሻል እንቅፋት ናቸው ያሏቸውን ችግሮች በዝርዝር ያነሱ ሲሆን፣ የክልሉ ትምህርት ቢሮ ኃላፊ አቶ ሙሴ ጋጂት ለተነሱ ጥያቄዎች ምላሽና ማብራሪያ ሰጥተዋል። አሁን መምህራኖቹ ዲግሪ ሆኖ ትምህርት ሲከታተሉ ማስተርታቸው ሲያመጡ ደሞዛቸው ለማስተካከል ሲመጡ የትምህርት ለውጥ ሲጠይቁ አይ ታግዷል የሚል መልስ ነው የሚመለሱልን። ያውን ለዛኛው መምህር ታግዷል የተባለለት መምህራውን ስራ እንዲሰራ ያደርጋል። መምህሩ በጣም ከፍቶታል። እነሱ ለማናገር ትምህርት ለውጥ አድርጎ ደሞዝ ያልተተከለለት መምህር አለ። እርከንና ደረጃ እድገት ያልተሰራለት መምህር አለ። እስቲ የሚመለከተው አካል ካለ ዛሬ ምላሽ ቢሰጠን። መምህራን ጥቅማጥቅም ካልተከበረልን እንዴት ነው ማስተማር የምንችለው? አጠቃላይ ከመማር ማስተማር ስራ ጋር የሚገናኘው የእያንዳንዱ መምህር መብቶች ሁሉ የፖለቲከኞች አጀንዳ አይደለም፣ የመምህሩ መብት ነው። ቅድም ብያለሁ፣ አስተዳዳሪዎች ወደዱ ጠሉም ይከፍላሉ። እኔ የሚመስለኝ የደረጃ እድገት፣ የዝውውርና የእርከን እነዚህ በዚህ ዓመት አሁን እስከ ሰኔ እኛን ገመግማል። እያንዳንዱ ወረዳ ፊድባክ እንፈልጋለን። ይህን መፍታት የማይችል መዋቅር ከዞን አስተዳዳሪ ጀምሮ መንግስት ጥብቅ ቁጥጥር ያደርጋል። መፍታት በምንችልበት አቅማችን በሙሉ እዚህ ላይ ማድረግ ያስፈልጋል። የውይይቱ ተሳታፊዎችም በተወሰኑ ተማሪዎችና በአንዳንድ መምህራን ላይ የሚስተዋሉ የስነ ምግባር ችግሮችና ተያያዥ ጉዳዮች የትምህርትን ጥራት ለማስጠበቅ የሚደረጉ ጥረቶችን እያስተጓጉሉ በመሆናቸው መፍትሄ እንዲበጅላቸው ጠይቀዋል። የተማሪዎች ብልሱ ስነ ምግባር አለባቸው። መምህራን የራሳቸው ጥረት ያደርጋሉ፣ ግን በወላጆች በኩል ምን እንደሚደረግ አይታይም። በመምህራን ችግር አለው በጣም። ለምንድን ነው? አንዱ መምህራውን ከተማሪ ጋር ሲጋራ ያስይዛል። ይህም ነገር መምህራን ካላቆሙት የትምህርት ለውጥ እናገኝ አንችልም። እንደውም አንዳንድ ጊዜ በሚያስቅ ሁኔታ ሽልማት ተብሎ ይዘጋጅና በኩረጃ ተማሪዎችን ብዙ ያሳለፈ ትምህርት ቤት ኮከብ ትምህርት ቤት ተብሎ ይሸለማል። እኛው ራሳችን አስኮረጀናቸው። ወደ 9 ያልፋሉ፣ ከዛ ወደ ዩኒቨርሲቲ ይሄዳሉ። ግን እዛ ሲመለሱ አገር ነው የሚገልዱት። አስርተኛ ክፍል ያልፋሉ፣ ከዛ በኋላ ወይ አሁን አገር አቀፍ ነው ውጤት የላቸውም። እኛ በትልቁ የገመገም ነው የባለድርሻ አካላት ተቀናጅቶ ለትምህርቱ ያለመስራት ትልቁ የሚሰመርበት እንደ ጋምቤላ ክልል። በክልሉ በመማር ማስተማሩ ሂደት ያጋጠሙ ችግሮችን በእቅድ ለመፍታትና የትምህርት ጥራትና ተደራሽነትን ለማሻሻል የዘርፉ ምሁራንና ባለድርሻ አካላት ኃላፊነታቸውን ሊወጡ እንደሚገባም የክልሉ ትምህርት ቢሮ ኃላፊ አቶ ሙሴ ጋጂት መልእክት አስተላልፈዋል።